ዜናዎቹ ጋር ሆናቸው ታየ ነኝ። የማዕድን ሚኒስቴር በሶማሌ ክልል ኦጋዴን አካባቢ የተፈጥሮ ጋዝ ፍለጋ ላይ ተሰማርቶ ከነበረው ከፖሊጂሲኤል ኩባንያ ጋር የነበረውን ውል ከትናንት ጀምሮ ማቋረጡን አስታውቋል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በሰጡት መግለጫ እንዳሉት ኩባንያው 15 ዓመታት ለሚጠጋ ጊዜ የተፈጥሮ ጋዝ ለማውጣት ሲንቀሳቀስ ቆይቷል። ያም ሆኖ ውሉ ከትናንት ጀምሮ እንዲቋረጥ መደረጉን ነው ሚኒስትሩ የተናገሩት። ፖሊጂሲኤል የተፈጥሮ ጋዝ ፍለጋና ልማት ለ10ና ከዛ ዓመት በላይ ከኛ ጋር የነበረችውን ውል አቋርጠናል። እንደምታውቁት ሁላችሁም ላለፉት 10-12 ዓመታት የኢትዮጵያን የተፈጥሮ ጋዝና ነዳጅ ለመፈለግ ደግሞ ለማልማት ፈቃድ ወስዶ ከመንግስት ብዙ ዓመታት ከቆየ በኋላ መንግስት በሚቻለው መንገድ ሁሉ እያገዛቸው እየረዳቸው እንዲሰሩ ብዙ መንገድ ሂደው ካገዛቸው በኋላ መንግስትና ሕዝብ በሚፈልገው መልክ መሄድ አልቻለም። ኩባንያው ካለበት የፋይናንስ ችግር ጋር ተያይዞ መንግስትና ሕዝብ በሚፈልጉት መጠን መስራት ባለመቻሉ ውሉ መቋረጡን ሚኒስትሩ ተናግረዋል። ዛሬ ጠዋትም ከነሱ ጋር ስንነጋገር ነበረ ለምን እንዳቋረጥን። ሶስት መሰረታዊ ነገሮች ያጋጠሙት ይመስላል እኛ ስንከታተል ከነበረው። አንደኛው ተጨባጭ የሆነ የፋይናንስ አቅም እንደሌለው፣ ለዛም ደግሞ የሚያስፈልግ የቴክኒክ አቅም እንደሌለው ተደማምሮ የኢትዮጵያ ህዝብና መንግስት ለብዙ ዓመታት ስንፈልግ ስንጠብቅ የነበረውን የተፈጥሮ ጋዝና ድፍድፍ ዘይት የማምረት አቅም ውስንነት ስላጋጠመው የኢትዮጵያ መንግስት አልሚዎችን ይፈልጋል፣ ይተባበራል። ነገር ግን ደግሞ የኢትዮጵያን ሀብት ይዘው የሚቀምጡትን መታገስ አይችልም። ይሄኛው ለሌሎች ኩባንያዎች ማስተማሪያ ይሆናል ብዬ አስባለሁ። ከወለድ ነጻ የባንክ አገልግሎት መስፋፋቱ በኢትዮጵያ የፋይናንስ ተደራሽነትና አካታችነትን ለማሳደግ የሚደረገውን ጥረት እየደገፈ እንደሚገኝ ተገለጸ። አገልግሎቱ ግለሰቦችን ተጠቃሚ ከማድረጉ ባለፈ የሀገር ኢኮኖሚን ከማሳደግ አንጻርም የጎላ አስተዋጽኦ እንዳለው ተጠቅሷል። አለሚልፉ ተጨማሪ አላት። መቶ ዓመታትን ያስቆጠረው የኢትዮጵያ የባንክ ታሪክ አካታችነት ያልነበረው በመሆኑ በርካታ ዜጎች ከባንክ አገልግሎት ተገለው ቆይተዋል። ከቅርብ ጊዜያት ወዲህ ታዲያ ባንኮች ከሚሰጡት መደበኛ ስራ ጎን ለጎን ከወለድ ነጻ አገልግሎት መስጠት በመጀመራቸው የደንበኞች ቁጥር እየተበራከተ ከመምጣቱ ባለፈ በርካታ ኢኮኖሚያዊ ፋይዳዎች ስለመገኘታቸው ተጠቁሟል። እንግዲህ በእምነታቸው ምክንያት ራሳቸውን ከባንክ አውድ ያራቁ የህብረተሰባችን ክፍሎች ነበሩ። በተለይ ሙስሊሙ የማህበረሰብ ክፍል ወለድ የሚለውን ገቢም ወጪም መስማት አይፈልግም በእምነቱ የተነሳ። ያን የማህበረሰብ ክፍል ለማካተት ባንኩ ገና ሲመሰረት የገባነውን ቃልም ለመተግበር እንዲሁም ደግሞ ለሀገር ኢኮኖሚም ደግሞ ከባንክ አውድ ርቆ ያለውን የማህበረሰብ ክፍል ካመጣን ለሀገር ኢንቨስትመንት በጎ መርታ ይኖረዋል ብለን ነው ይሄን የወለድ አልባ የባንክ አገልግሎት ኢንትሮዲውስ ያደረግ ነው። ወለድ ነጻ የባንክ አገልግሎት ትልቅ ለውጥ ነው። አንዱ መንሽ ማድረግ ያለብኝ ከሙሉ ባንክ ጭምር ሆኖ እንዲቋቋሙ ማድረግ ያስቻለ የአዋጅ ለውጥም የተደረገው በዚሁ ጊዜ ውስጥ ነው። ብሔራዊ ባንክ ዳይሬክቲቭ ከዚህ ጋር ማሻሻያ ማድረጉም ትልቅ ለውጥ ተደርጎ የሚወሰን ነው። ከቅርብ ዓመታት ወዲህ ደግሞ ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮች ተመስርተው ለማህበረሰቡ አገልግሎት እየሰጡ ይገኛሉ። በዚህም ታዲያ ከፋይናንስ አገልግሎቱ የተገለሉ ሰዎችን ወደ ባንክ ስርዓት በመመለስ 120 ቢሊዮን ብር በላይ መሰብሰብ መቻሉ ተነስቷል። በተለይ ወለድ ጋር መነካካት የማይፈልግ ማህበረሰብ የራቀበት ይህ በመሆኑ ማህበረሰብ ክፍሉ ግለሰቡ ብቻ ሳይሆን ሀገር እንደ ሀገር የተጎዳችበት ነው። ምክንያቱም 40-30% ማህበረሰብ ወደ ባንክ ወደ ፋይናንስ ስርዓት አልመጣም ካለ አንድ ወደ ድህነት ውስጥ ይሄዳል። እሱ በራሱ የሚጎተት ህዝብ ይኖራል ማለት ነው። ሁለተኛ ባንክ ውስጥ አልሰራም በማለቱ ገንዘቡን በየሳጥኑ በየምናምኑ ያስቀምጣል። መንቀሳቀስና ማምረት ያለበት ገንዘብ ታይዳፕ ይሆን ታስሮ ይቀመጣል ማለት ነው። እና በጣም ብዙ ነገሮችን በዚህ ሂደት ልናነሳ እንችላለን። የምጣኔ ሀብት ባለሙያ የሆኑት ጥላሁን ግርማ ሁሉንም ዜጋ አካታች የሚያደርግና ተደራሽነት ያለው የባንክ ስርዓት መስፋፋት ግለሰቦችን ተጠቃሚ ከማድረግ ባለፈ ለሀገር ኢኮኖሚ የሚኖረው ፋይዳ ቀላል እንዳልሆነ ያነሳሉ። ይህ አንባንክድ ሶሳይቲ ወይም ደግሞ
በተለምዶ ያለው የኮንቬንሽናል ባንኩ ተደራሽነት ያልሆነባቸው ሶሳይቲዎች በሃይማኖታቸው ምክንያት በአመለካከታቸው ምክንያት አንድ ባንክ ሊሆኑና ከባንኪንግ እንቅስቃሴ ውጭ የነበሩ ማህበረሰቦችን ግልጋሎት መስጠት ግዴታ ነው። ቢኮዝ ፋይናንሻል ኢንክሉዥን ምን እንደሚያመለክተው ሰዎች በሃይማኖታቸው በአመለካከታቸው በጾታቸው ከባንኪንግ ስርዓቱ አሊኔት ተደርገው ያሉ ሰዎችን ማካተት ከዚህ ቀደም ያለው ነባራዊ የነበረው ኮንቬንሽናል ባንኪንግ የኔን የፋይናንስ ፍላጎት አያሟላም የሚሉ ዜጎች ገንዘብ ቤታቸው ሆርድ ያደርጉ ነው። አሁን ግን ይሄ ነገር ስለተፈቀደላቸው ስለተፈጠረላቸው ይሄን ቤት የሚያስቀምጡትን ገንዘብ ወደ ባንኪንግ ስርዓቱ ውስጥ መልሶ ያስገባሉ። እንዲሁ ደግሞ ቀደም ሲል በነበረው በኮንቬንሽናል ባንኪንግ ስርዓቱ የኔን የፋይናንስ ፍላጎት አያሟላልኝም ብሎ ንግዳቸውን ማስፋፋት ያቃታቸው ዜጎች ደግሞ አሁን በተፈቀደላቸው ሁኔታ ይህንን ገንዘብ ወስደው ኢንቨስትመንታቸው ያስፋፋሉ። ኢትዮጵያ እያከናወነች ባለችው አካታችነት ያለው ከወለድ ነጻ የባንክ አገልግሎት ተከትሎ በቅርቡ ጠቅላይ ሚኒስትር አብይ አህመድ በዓለም አቀፍ ኢስላማዊ ፋይናንስ ሽልማት ማግኘታቸው ይታወሳል። ኢትዮ ቴሌኮም ዘመናዊ የሆነውን የኢሲም አገልግሎት መስጠት መጀመሩን አስታወቀ። ቴክኖሎጂው የደንበኞችን የአገልግሎት ቁጥር ከስልክ ቀፏቸው ጋር በማናበብ ብቻ ያለ ሲም ካርድ የሞባይል ስልክ አገልግሎት ማግኘት የሚያስችላቸው መሆኑን ተነግሯል። ኤዶም አማረ። ከ66 ሚሊዮን የሚልቁ ደንበኞች ያሉት ኢትዮ ቴሌኮም በቅርቡ ኢሲም የተሰኘ አዲስ አገልግሎት በፕሪሚየም የደንበኞች አገልግሎት መስጫ ማዕከላት በኩል አስተዋውቋል። ኢትዮ ቴሌኮም ማርኬቲንግ ዳይሬክተር ታምራት ተስፋዬ ኢሲም የተሰኘው አዲስ አገልግሎት ምንነት ያብራራሉ። በፊት ኖርማሊ ፊዚካል የምንለው ሲም ካርድ አለ። እሱ ኖርማል ሲም ካርድ ማይክሮ ናኖ እያለ በመጠንም በጣም እየቀነሰ የመጣበት ሂደት ነው ያለው። ሁለተኛ ደግሞ የተለያዩ አሁን ከሞባይል ቀፎ ውጪ የተለያዩ ሲም ካርድ የሚቀበሉ ዲቫይሶች እየመጡ ነው። ልክ ማሽን ቱ ማሽን ላይ አይኦቲ ላይ ያስፈላጊ ስማርት ዲቫይስ በሰዓት ላይ አለ እና እነሱ ሲም ካርድ የመቀበል አቅም አላቸው። ግን ቴክኖሎጂ እያደገ ሲሄድ ስልኮቹም የበለጠ ስሊም እየሆኑ ሲሄዱ ደግሞ ቦታም ስፔስም በደንብ ከመጠቀሙ አንጻር ቨርቹዋል ሲም ፊዚካል ሲም ሳይጠቀም ዋናውን የሲም ካርድ አገልግሎት ማግኘት የሚችሉበት ቴክኖሎጂ ነው። እንደ ዳይሬክተሩ ገለጻ የኢሲም አገልግሎትን መጠቀም ለደንበኞች ዘርፈ ብዙ ጠቀሜታን ያስገኛል። ስልኮች ሰፖርት የሚያደርጓሉ በቅርብ የመጡ ስልኮች እነሱ ሰፖርት የሚያደርጉት ላይ ቨርቹዋሊ ስልክ ቁጥርን ማግኘት ይችላል ደንበኛ ማለት ነው። ስለዚህ ፊዚካል ሲም ካርድ ሳይኖረው ማለት ነው። ሁለት ነገር ይፈታል። አንድም ፊዚካል ሲሙን መቀበል የማይችል አዳዲስ ሲሞች እየመጡ ነው፣ አዳዲስ ስልኮች ማለት ነው። የሞባይል ለምሳሌ በቅርብ ወደ ገበያ የመጣው የአይፎን 14 ፊዚካል ሲም ጭራሽ አይቀበልም። ስለዚህ ቴክኖሎጂውም ወደዛ ነው እየሄደ ያለው እና እነኛንም ስልኮች ሰፖርት ከማድረግ አንጻር ፊዚካል፣ ሌሎች ደግሞ ስማርት ዲቫይስ የምናላቸው ነው ሰፖርት ከማድረግ አንጻር ሁነኛ መፍትሄ ነው። ዱዋል ሲም ሁለት ፊዚካል ሲም ይቀበላል፣ ግን አንድ ሲንግል ሲም ብቻ ሆኖ በዋናነት ብዙ ቁጥሮችን መያዝ ቢፈልግ በኢሲም በኩል ማግኘት ይችላል ማለት ነው። ደንበኞች አዲሱን የኢሲም አገልግሎት ለማግኘት ቴክኖሎጂውን መቀበል የሚያስችል የስልክ ቀፎ ሊኖራቸው ይገባል ያሉት ማርኬቲንግ ዳይሬክተሩ ሌሎች ማሟላት ያለባቸውንም ጉዳዮች አብራርተዋል። በዋናነት አገልግሎቱን ለማግኘት ከመምጣታቸው በፊት ስልካቸው ኢሲም ሰፖርት ያደርጋል አያደርግም የሚለውን ቀድሞ እኛ ዌብሳይት ላይ ቼክ አድርገው ቢመጡ ጥሩ ነው፣ እንግልትንም ይቀንሳል። ከዛ በተረፈ ግን ዋና የሚያገኙትን አገልግሎት በዛኛው የሚያገኙትን በኢሲም አገልግሎት ማግኘት ይችላሉ። ስለዚህ ቀድሞ ግን ወደ አገልግሎት መስጫ ማዕከሎቻችን ሲመጡ ግን ስልክ ቀፏቸው ሰፖርት ማድረጉንና ለማድረጉ ቼክ አድርገው ቢመጡ ይመከራል። ኢትዮ ቴሌኮም ባለፈው ዓመት ከ70 በላይ አዳዲስና በቴክኖሎጂ የተደገፉ አገልግሎቶችን ለህብረተሰቡ አቅርቧል። ተመልካቾች ለምሽት የነበሩን የቢዝነስ ዘገባዎች በስተጠናቋል። ሁናቸው ታየ ነበርኩ። በሰላም